ሰላም እንዴት ናችሁ? ማታኒያ ነኝ። በዛሬው ቪዲዮ ላይ ደግሞ የምናየው በዓለማችን ላይ በጣም በውድ ዋጋ ወይም በውድ ገንዘብ የተሰሩ ሎጎ ዲዛይኖችን እንመለከተው። ሶስቱን ሎጎ ዲዛይን እንመለከታለን። እነዚህ ሎጎ ዲዛይኖች ከ100 ሚሊዮን የአሜሪካን ዶላር በላይ ወጥቶባቸዋል። ከሶስተኛው ስንጀምር የኤክሴንቸር ሎጎ ዲዛይን ነው እዚህ ጋር የምትመለከቱት ማለት ነው። እና ይህ እዚህ ጋር የምትመለከቱት የኤክሴንቸር ሎጎ ዲዛይን ለአርማቸው እስከ 100 ሚሊዮን የአሜሪካን ዶላር ድረስ ከፍሏል። የድርጅት ከ120 ሀገራት በላይ 482000 ሰራተኞችን ያካተተ ዓለም አቀፍ የሙያ አገልግሎት ያለው ሲሆን በማማከር ስትራቴጂዎችን በመንደፍ በዲጂታል በቴክኖሎጂና በኦፕሬሽን የተለያዩ አገልግሎቶችንና መፍትሄዎችን የሚሰጥ ድርጅት ነው። ወደ ሁለተኛው ስንሄድ እዚህ ጋር የምታዩት ሎጎ የብሪቲሽ ፔትሮሊየም ነው። ይህ ብሪቲሽ ፔትሮሊየም በዓለም ላይ ትልቁ ዘይትና ጋዝ አምራች ከሆኑት መካከል አንዱ ነው እና ይህ ትልቅ ድርጅት ለአርማቸው 210 ሚሊዮን ዶላር አውጥቷል። ይህ ደግሞ ከዓለም ሁለተኛ ውዱ የሎጎ ዲዛይን ሽያጭ እንዲሆን አድርጓል። ይህ 210 ሚሊዮን ዶላር የተከፈለው ለሎጎ ዲዛይን፣ ማርኬቲንግ ስትራቴጂ እና ሌሎች ስዕሎች ወይም ደግሞ ለሌሎች አይነት አይደንቲቲ ዲዛይኖች ነው። አይደንቲቲ ዲዛይን ማለት ከሎጎ ውጪ የሚሰሩ ነገሮች ለምሳሌ ከሎጎ ውጪ እንደነ ቢዝነስ ካርድ፣ ማስታወቂያዎች፣ ፖስተሮች የተለያዩ ነገሮች ማለት ነው። ከሎጎ ውጪ ያሉ የተለያዩ የንድፍ ወይም የዲዛይን ስራዎችን ያካተተ ነው እና ማርኬቲንግ ስትራቴጂው አንድ ላይ ያለ 210 ሚሊዮን የአሜሪካን ዶላር የወጣበት ሎጎ ዲዛይን ነው። ቀጥሎ ደግሞ እዚህ ጋር የምታዩት ሎጎ ዲዛይን እንመለከታለን። በዓለማችን ላይ በውድ ዋጋ ከተሰሩ ሎጎ ዲዛይኖች አንደኛው የሲሜንታክ ሎጎ ነው። የድርጅት ሲሜንታክ ይባላል። ይህ ሎጎ ዲዛይን 1.28 ቢሊዮን የአሜሪካን ዶላር ወጥቶበታል። ይህ ሲሜንታክ የሚባለው ድርጅት በሳይበር ሴኩሪቲ ወይም ደግሞ ሳይበር ደህንነት ላይ የሚሰራ ድርጅት ነው። ከሳይበር ደህንነት ወይም ደግሞ ከሳይበር ሴኩሪቲ ጋር የተያያዙ ሶፍትዌሮችንና አገልግሎቶችን የሚሰጥ ድርጅት ነው እና ስለ ዌብሳይት ዲዛይን ወይም ደግሞ አጠቃላይ ስለ ኢንተርኔት የምታውቁ ከሆነ ኤስኤስኤል ወይም ሴኩር ሶኬት ሌየር የሚባል ነገር ልታውቁ ትችላላችሁ። እና ይህ ሴኩር ሶኬት ሌየር ደግሞ አንድ ድረገጽ ወይም ደግሞ ዌብሳይት ሊኖር የሚገባ መደበኛ የሆነ ነገር ነው። ከኤስኤስኤል ጋር የተያያዘ አንድ ነገር ቢኖር ይህ እዚህ ጋር የምታዩት ቨሪሳይን አይከን ነው እና ይህ ደግሞ እንደ አንድ ዌብሳይት ወይም ደግሞ አንድ ዌብሳይት ወይም ድረገጽ ደህንነቱ የተጠበቀ መሆኑን ሊያስተማመንላቸው ወይም ደግሞ ሊያሳያቸው የሚችል ነገር ነው። ለዛ ነው በሎጎአቸው ውስጥ ይቺ አይከን የተካተተችው ማለት ነው። እና በፊት ሎጎ ዲዛይኑ ይጠቀም የነበረው ይሄንን ቀለም ነው። ሪዲዛይንም ሲደረግ ይሄንን ቀለም ተጠቅሟል እና እንደዚህ መሆኑ ያለው ትልቅ ጥቅም ምንድነው? ካስተመሮቹ ላይ ወይም ደግሞ ደንበኞቹ ላይ ግራ መጋባትን አይፈጥርም። በፊት የሚጠቀሙት ደንበኞች ይሄንን ቀለም ያውቁታል፣ ሪዲዛይን ሲደረግ ይሄንን ቀለም ያውቁታል። ነገር ግን የዚህ ድርጅት ሎጎ ሪብራንድ ሲደረግ የቀለም ስርዓቱ ተቀይሮ ቢሆን ኖሮ በድርጅቱ ላይ ግራ መጋባት ሊፈጥር ይችል ነበር እና እነዚህ ነገሮች በሙሉ በመቅረፉ ለዚህ ሎጎ ዲዛይን የሁሉ ገንዘብ እንዲያወጡ አድርጓቸዋል። እንዲሁም የአጻጻፍ ስርዓቱ ወይም ደግሞ ፎንት ፋሚሊው ከሴሪፍ ወደ ሳን ሴሪፍ ተቀይሯል። ይህ ደግሞ መሆኑ ሎጎ ዲዛይኑ ዘመናዊና እድሜ እንዲኖረው ያደርገዋል ማለት ነው። የዛሬው ቪዲዮ እንግዲህ ይሄን ይመስላል። ዓለማችን ላይ ብዙ ገንዘብ የወጣባቸው ወይም ደግሞ ውድ የሚባሉ ሎጎ ዲዛይኖች ከ1 እስከ 3 ይሄን ይመስላሉ። ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ መናገር አይጠበቅብኝም። ቀዩን ሰብስክራይብ የምትለዋን ንኳት። በቀጣይ በሌላ ቪዲዮ አገኛችኋለሁ።